بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته سلام تام بدم بمسمى تفلق على إن شاء الله جزاكم الله خير حقيقة أنين بدقامي لله بلا تشوف ودا تشوفون ከናንተ ጋር እናንተ ምናልባትም አንድ ሰው ሊሆን ይችላል የምትታወቁት አንድ ኡስታዝ ያሲንን አንድ መሐመድ ዘይንን ይሆናል የምትታወቁት እኛ ግን በመቶዎች የሚቆጠሩ ሙስሊም ወንድሞቻችንና እህቶቻችንን ነገ በአኺራ ከነብዩ መሐመድ አለይሂ ሰላቱ ወሰለም ጋር ጀነት የምንገናኛቸው ወንድማችንን ለማስተዋወቅ ፕሮግራሙ ላይ የጋበዙንን ወንድሞች አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ ለማለት እወዳለሁ حقيقة هلا تشنم إما جنانيان دين الإسلام نونا تلقو نقر مالت يمتشلو زاري الله سبحانه وتعالى سلا دين الإسلام عندنا ورا سلا سلمنا عندنا ورا سلا مسلموش قدائي عندنا ورانا سلا من ملكة قدائي عندنا ورا سراتشو انتتاتشو الزهبيتوس يتقنياتشو هلا تشنم الله سبحانه وتعالى مع النبيين والصديقين والشهداء جنة الفردوس است الله يغنانا لالهون امين بدو حقيقه يتنساو گداي اني استاذ ياسين نورو باورا لاي بزو تعليق مسطت يميكبد بيهونم گن يالون تچباج نگر لماسقمت دين الاسلام تلقون مسرات ادرغو يسو لج اندي نورو يميفلگو الله سبحانه وتعالى بالقران است يميعزو نغرم هنا نبي عليه الصلاه والسلام يسماروتم ينغرونم بتكبار ياسايونم تلقو اني 99% الالهوني سلا عندنت گداي نو سوچ يمكا مرحله باتقالا يعقيلا گداي نو يلالو يهي سهتت هنا مرجانا رسول عليه الصلاه والسلام كعقيدا گون لگون ስለ አንድነት ነበር የሚያወሩት ስለ ማህበራዊ ጉዳይ ነበር የሚያሳስባቸው ስለ አይታም ነበር የሚያሳስባቸው ስለ አንድነት ስለ উম্মা ጉዳይ ነበር እንደ ወህይም ሲወርድ የነበረውና በጣም የተረሳ ለሰራበት የሚገባውና በተግባር ለናሳው የሚገባው የአንድነት ጉዳይ ነው ኢንሻአላህ ሐቂቃ ወሬ ብቻ ሆኖ እንዲቀር አልፈልግም እኔ አማና ነው መንሰጣችሁ ይሄን ሁሉ ኪሎ ሜትር አቋርጠን سنመጣ አማና እኛም የምንጠየቅበት እናንተም ነገበ አላህ ፊት የምትጠየቁበት አማናን አስቀምጠን እንሄዳለን ኢንሻአላህ ኢንሻአላህ አማና ተቀበላላችሁ እስኪ ኢንሻአላህ በሉ ኢንሻአላህ ለቀጣይ ፕሮግራም ያላህ ፍቃድ ሆኖ ስንገናኝ የአውሮፓን ብቻም ሳይሆን የዓለማችን ሙስሊሞች ተገናኝተን አንድ ሆነን አንድነትን የምናሳይበት የሆነ ፕሮግራም ላይ ኢንሻአላሁ ተዓላ እንገናኛለን አላህ እንዲያድርገን ሐቂቃ ያለንበት ወቅት አንድ ዓሊም የዛሬ 10 ዓመት አካባቢ ያነበብኩላቸው ሁልጊዜ ሙስሊም ይነካዋል ምን ይላሉ ሙስሊሙ ማህበረሰብ ዛሬ ያለበት ተጨባጭ ይላሉ ያለበት ተጨባጭ ወንድም ሙስሊም ወንድሙ ላይ ዝምብ አርፋ ግንባሩ ላይ ይመለከተና ይሄ ቆሻሻ ዝምብ ግንባሩ ላይ አርፋ ብሎ ያነውረዋል በሱ አናት ላይ ግን ትልቅ የሆነ ዘንዶ መርዙ ሊተፋበት አናቱ ላይ መላሱን አውጥቶ ቆሞ ይገኛል ይላል ዛሬ ይሄ ነው ሐቂቃ እየኖርን ያለነው ነገር ጥላቶቻችንን አላወቅንም እየመጣብን ያለውን ነገር አላወቅንም ዛሬን አቅሷን ተቀምተን እያወቅነው አይደለም ሐቂቃ ምን ላይ እንዳለን እንኳን በጣም ሊያሳስበን ይገባል አንድነታችን ኡስታዝ ያሲን በደንብ አንስቶታል ምንድነው ችግሩ የሚለው ትልቁ የመወያያ ራስ ሊሆን ይገባል ብዬ ነው ማምነው ለአንድነት የሚያበረታታን አንድ እንድንሆን የሚያግዘን አራትና 3 ነጥቦችን አጭር በሆነ መልኩ እኔ ጨርሰዋለሁ ኢንሻአላህ ብዙ ሰዓት አልወስድም ነገ ነው የኔ ፕሮግራም ሊሆን የሚችለው ኢንሻአላህ አላህ Subhanahu Wa Ta'ala ምንድነው ያዘጋጀልን አንድ እንድንሆን ወንድማማችነት ያስፈልጋል ወንድማማቾች ስንሆን ነው ወደ አንድነት መምጣት የምንችለው
በኢስላም ወንድማማችነትን አላህ ሱብሃነሁ ወተዓላ ምን አይነት ደረጃ ሰጥቶታል? ነብዩ አለይሂ ሰላቱ ወሰላም እንዴት ገልጸውታል የሚለውን ትንሽ ደቂቃዎችን ከእናንተ ጋር ቆያለሁ ኢንሻአላህ ተዓላ። ተግባርን ነው መፈልገው ብያለሁ። ወደ ተግባር እንዞራለን ዛሬ። በተግባር እናሳያለን። የጠላነው ወንድም ካለ፣ የምናማው ወንድም ካለ፣ የምንጠላው ወንድም ካለ ዛሬ አውፍታ ጠይቀን አንድ እንደሆን የምናስመሰክርበት መድረክ ይሆናል በኢዝኒላሂ ተዓላ። ዝግጁ ናችሁ? እንደ ሰሃቢዩ ዝግጁ ናችሁ አይደል? ልባችሁን ጽድት ታደርጋችሁ ለወንድማችሁ። ስለዚህ አጀንዳችን ኢስላም ነው። አጀንዳችን ለኢስላም መስራት ነው። እህትማማችነት ወንድማማችነት ያስፈልገናል የሚለውን በልባችን ይዘነው በተግባር እንኖረዋለን በኢዝኒላሂ ተዓላ። ረሱል አለይሂ ሰላቱ ወሰላም ምን አሉ? ለአላህ ብሎ የተዋደደ ሰው አሉ፣ ከባዱ የጭንቅ ቀን፣ ከባዱ የስቃይ ቀን፣ አባት ልጅን የሚሸሽበት ቀን ላይ፣ ወንድም ከወንድሙ የሚርቅበት ቀን ላይ ተመልከቱ ልጃችሁን እንዴት እንደምትፈልጉት። አሁን አሰቡ፣ ልጁ የት ገባ? ምን ሆነ? ሲወርቅ እኔን እያልን አይደል እያመመን። የውመል ቂያማ ግን እንሸሻለን። የውመል ቂያማ ካለኝ ኸይር ሊቀማኝ ነው ሊለምነኝ ነው ብለን እንሸሻለን። ሐቂቃ ይሄ ሐዲስ ሁልጊዜም ባነበውም አልጠግበውም በጣም ደስ ይለኛል፣ እመኘዋለሁ። ሁላችንንም አላህ ሱብሓነሁ ወተዓላ የዚህ ሐዲስ ባለቤቶች ያድርገን እላለሁኝ። ምን ይላሉ ረሱል አለይሂ ሰላቱ ወሰላም? ኢነ ውጁሃሁም ለኑር ብለው ይገልጻሉ። በጭንቁ ቀን፣ በጨለማው ቀን፣ ብርሃን በሌለበት ሙቀት ሲያሰቃየን፣ ቦታችንን ሳናውቀው የጀነትንን የጀሃነም ብለን መግለጫ ሳይሰጥ ለአላህ ብለው የተዋደዱና አንድነትን የፈጠሩ ወንድሞች ሙስሊሞች መለያቸው የውመል ቂያማ ፊታቸው ብርሃን ለብሶ ይነሳል። መለያቸው ይሄ ነው። ዘረኛ የሆነ ሰው፣ የጃሂልያን ሀያት የሚኖር ሰው፣ ከእስልምና ብሔርን የሚያስቀድም ሰው ፊቱ ጠቁሮ ሲነሳ፣ ለአላህ ብሎ ግን ለዲን አልኢስላም የኖረ ሰው፣ ለአላህ ብሎ የተዋደደ ሰው፣ አንድነትን የሚፈልግ ሰው ፊቱ ብርሃን ለብሶ ይነሳል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሀዲስ አድምጡት። ኢነ ምን ዒባድላሂ ኡናሰን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ማ ሁም ቢልአንቢያ ወላ ቢሽሁዳ፣ የውመል ቂያማ ከሰው ልጆች ይኖራሉ አሉ፣ ነቢያቶችም አይደሉም። በአላህ መንገድ ላይ በሰይፍ አንገታቸው ተቀልቶ የሞቱም አይደሉም። እነዛ ትልቅ ደረጃ አላቸው አይደለ? ከነዛም ትልቅ የሆነ ደረጃን የሚያገኙ ሰዎች አሉ አሉ ረሱል አለይሂ ሰላቱ ወሰላም። ልብ በሉ፣ ጦር ሜዳ ገብተህ በሰይፍ አልሞትክም፣ ደምህ አልፈሰሰም፣ ነቢይም ሆነህ አልታደልክም። ነገር ግን ደረጃ ከነዚህ ሰዎች ጋር የሚሆንበት አጋጣሚዎች አሉ። ማ ሁም ቢልአንቢያኢ ወላ ቢሹሃዳ። ሰሓቦች በጣም ተገረሙ፣ ደነገጡ፣ ጓጉ። ይህን ጉዳይ ይቅቢጡሁም ልአንቢያኡ ወሹሃዳኡ ቢመካነትህም ዒንደላሂ ሱብሓነሁ ወተዓላ። በነቢያቶች ተከበው በሸሂዶች ተከበው መሀል ላይ ቁጭ ብለው እንደ ብርቅዬ ዕቃ ታይተው ይኖራሉ የውመል ቂያማ። እንዲህ አይነቱ ጉዳይ ሲወራ ሰሓቦች ሐቂቃ በጣም ነው የሚጓጉት፣ በጣም ነው የሚመኙትና መንሁም ያ ረሱለላህ እንደዛ ነበር የጠየቁት ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ። ሁሌም የነቢዩ ዐለይሂ ሰላቱ ወሰላም ስም ሲጠራ ሶላትን እናወርዳለን ኢንሻአላህ። ተገረሙ። ጦር ሜዳ ላይ ክብዶ ሳይሞት የነብይነትን እድልም ሳያገኝ በነብያቶች ተከቦ የሚኖር ምን አይነት ሰው ነው? በጉጉት ነበረ ይሄን መልስ ከረሱል ዐለይሂ ሰላቱ ወሰላም የሚጠይቁትና የሚጠብቁት። ያ ረሱላላህ ትኽቢርና መንሁም፣ ትነግረናለህ እነማን ናቸው እነዚህ ሰዎች? አላህ እኛን ያድርገን ኢንሻአላህ። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ሁም ቀውሙን ተሓበው ፊላህ አሉ። ሱብሓነላህ። ለአላህ ብለው የተዋደዱ ህዝቦች ናቸው። ለአላህ ብለው አንድ የሆኑ ህዝቦች ናቸው። አላህ እንዲያደርግን ኢንሻአላህ።
قوم تحابوا بروح الله بينهم على غير أرحام بينهم علو زمدنا ساينور لا الله بلو بيتشا يودد سنت سؤال يا محمد زين زمد زي بيتوس سكيني زمد جاوتا سنت يا استاذ نور زمد استاذ ياسين نور زمد الله لا الله بلن يتغنانين لدين الإسلام بلن يتغنانين بالله من قبل يتوادن سوچنا لنيا أي قبانا من دي يقبانا لدى الحقيقة الله بإخلاص لله بلن يمن وادد الله يادرقان إن شاء الله النزي سوچنا چو بلو نبي عليه الصلاة والسلام تأيكو زمدنا بهمالها چو يللو سوچنا چو ولا أموال يتعاطونها يمي ستاتو تمغنزب يلن بالنزي سوچ محلاي نبي عليه الصلاة والسلام يهم بلو التوم ከመላካቸው በፊት ሷዲቁን አሚን ተብለው ተለቀበዋል ተሰይመዋል አይደል እንደ ረሱል አለይሂ ሰላቱ ወሰለም ምንም ቢያወሩ ምን ሰዎች ይቀበሏቸዋል ረሱልን አለይሂ ሰላቱ ወሰለም እንደዛም ሆኖ ግን አልተውቱም ረሱል ማሉ ወላሂ ያሉ ይሄን ሐዲስ ተናግረው ወላሂ ያሉ ባላሂ ሁንብኛሉ انهم لنور وانهم لعلى نورنا ፊታቸው ብርሃን ለብሶ ብርሃን በሆነ ወንበር ላይ መድረክ ላይ ይገናኛሉ ይላል በማል ላይ ያረጋግጡልናል ነብዩ አለይሂ ሰላቱ ወሰለም لا يخافون اذا خاف الناس አንደነና ሰዎች ሲፈሩ ሰዎች ሲጨነቁ ምንም አይነት ፍርሃት የለም ولا يحزنون اذا حزن الناس ሰው ተጨንቆ ሲያዝን ወይኔ በተመለስኩ ዱንያ ላይና የሆነ ነገር ለአኺራ ባበረክት ምነው አላህ ዱንያ ላይ መልሶኝ ዒባዳዬን በአግባቡ ብሰራ ምነው አላህ ዱንያ ላይ መልሶኝ አንድነትን ብፈጥር ወንድሞችን ባፈራ ብሎ ሰው ሲጸጸትና ሲመኘው እነሱ ግን ለአላህ ብለው አላማቸውን አውቀው ስለተዋደዱ ሰው ሲፈራ ማይፈሩ ሰው ሲያዝንም አያዝኑ ትልቅ እድል ነው አይደል ሐቂቃ ለዚህም ነው አንድነት አስፈላጊ ነው ወላሂ አንድ ሺህ አይደለም 1 ሚሊዮን አጀንዳዎች አሉ ጊዜው እየሄደ ያለው እያስከፋ ያለው ሙስሊም መባል ነውር እስኪሆን ድረስ ነው እየተሰራ ያለው ስራ ሙስሊምነታችን አፍረን አንገታችንን ደፍተን እንድንሄድ ነው እየተደረገ ያለው የተለያዩ ስሞች ናቸው እየተሰጡን ያሉት አንዴ አሸባሪ አንዴ ኢርሃቢ አንዴ አክራሪ አንዴ ምናምን ስም ለማውጣት በጣም ዝግጁ ናቸው እያወጡን ያሉትና በዚህ አህዋል ላይ አንድ መሆን ካልቻል በዚህ አህዋል ላይ ወንድማማች መሆን ካልቻልን ወላሂ ነው መላችሁ በአላህ ፊት እንጠየቃለን ዲንል ኢስላም እየተጠቀረ ባለበት ሀያት ላይ አንተ ለብሄር ስትከራከር ነበር መባል አይቀርም ዲንል ኢስላም ካንተ አንድነትን እየፈለገ ነው እየተባለ አንተ ግን ሌላ ጉዳይ አስቀድመህ ለዛ ጉዳይ ስትታገል ነበር መባሉ አይቀርም ኢዘን አንድነት ከዛሬ በኋላ የማታውቁ ሰዎች ካላችሁ ይሄን ያክል አሳሳቢና አንገብጋቢ ጉዳይ ነው እንደ ብላችሁ የምታስቡ ወንድሞች ካላችሁ አማና በአላህ ፊት የምንጠያየቀው ይሆናል ኢንሻአላህ ተዓላ ለአንድነት መስራት አለብን ለወንድማማችነት መጣር አለብን በውስጣችን ያሉ ችግሮችን ሁሉ ማንሳት መቻል አለብን ኢንሻአላህ ተዓላ ሌላ አንድ ብስራት ልጨምር ነብዩ አለይሂ ሰላቱ ወሰለም ከገለጹት ውስጥ የውመል ቂያማ ብርሃን ከመልበስ በተጨማሪ ሌላ ያስቀመጡት ነገር አለ ሁላችንም ለዲን ስንሰራ ሁላችንም ስንደክም የምንፈልገው ነገር አለ ሐቂቃ ወንጀላችንን ይዘን አላህ ፊት መቅረብ ማንኛችንም የምንፈልግ አይመስለኝም መቅረብም አንችልም አላህ አውፊ በለን ለአላህ ብሎ የተዋደደ ሰው ለአላህ ብሎ አንድ የሆነ ሰው ለዲን ለመስራት አንድ የሆነ ሰው رسول عليه الصلاه والسلام سيجلسوا انهم مغفور الذنوب لو ناسقمطوت ونجلو يمارلتال بدنيا لاي ونجلو يمارال ونجلنيا نه اجنبي ييتحال سو امتحال ليلى نيل نغر سبتحال فصوم ايدلم يا سو لجل لندي اسكي حساب ادرغو بقن وسط سنت ونجل انسرالن حقيقه اندي هونو كن لله بله عند وندمهن ستاغنيو በማየትህ ብቻ ወንጀል ይረክፋል ሰላም ስትለው ብቻ ወንጀል ይረክፋል አጥፋህ ጨብጠህ ደስ እንዲለው በስገላህ ጋር ስታገናኘው የሚረካውን እርካታ ተመልከቱት እንዲህ አይነት ተግባራቶችን ስንፈጠር አንድነታችንን ስናሳይ
ወንጀላችን ይማራ ኢላ ረሱል አለይሂ ሰላቱ ወሰለም። ጠበሪ ያወሩት ሐዲስ ነው። ሐዲስ አረሱልላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነል ሙስሊማ ኢነ ብለው ነው የገለጹት። አዳታ ተውኪት ትባላለች። ሙስሊም አሉ ኢዛ ለቅየ አኻሁል ሙስሊም፣ ሙስሊም ወንድሙን ባገኘ ጊዜ፣ ሙስሊም እህት ሙስሊም እህቷን ባገኘችበት ወቅት ላይ ፈአኸዘ ብየዲሂ በእጁ በሚይዝበት ወቅት ላይ ሰላሙ አለይኩም ወንድሜ፣ ናፍቀህኛል፣ እንዴት ነህ? አንድነትህን እያሳየህ ነው። እሱ በዚህ ሲመጣ አንተ ሸሽተህ በዚህ መሄድ አይደለም ያለብህና ማለት ነው። ገና በእጁ ብቻ ትይዘው ተሓተት አንሁማ ዝኑቡሁማ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀላቸው እርግፍ ብሎ ይወርድላቸዋል። ሱብሓነላህ። የሰራኸው ወንጀል ይረግፍልሃል። ምን ሰራህ? ተውባ እኮ አላደረክም። ሙስሊም ወንድምህን አገኘኸው፣ በእጅህ ጨበጥከው፣ ነቀነከው፣ አቀፍከው። ወላሂ የሚሰጠውን ስሜት ቀላል ስሜት አይደለም። የምትወደው ወንድም እቅፍ ሲያደርግ አይደል እንዴ? አይደል እንዴ? ዑመር ብኑል ኸጣብ እኮ ረዲየላሁ ዐንሁ ዑመር አልፋሩቅ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መንገድ እየሄዱ እጁን ያዙት። ነቢዩ ዓለይሂ ሰላቱ ወሰላም ጠንከር አድርገው ነበር ያዙት። የእሳቸው አያያዝ ከጸጉሩ እስከ እግሩ ድረስ ደስታ ነበር በውስጡ የፈሰሰውና ምንም ሳይጠይቁት ወላሂ ያ ረሱለላህ እኔ ወደውታለሁ ይላቸዋል። ከዚሁ የተነሳ ከመጨባበጥ ማለት ነው። እስኪ ሰቡት፣ በጣም የምትወዱት በጣም ለማየት የምትጓጉት ኡስታዝ ወንድማችሁ ምን ነው በአይኔ ባዩት የምትሉት? ከልቡ አቅፎ ሲስምህ ምን አይነት ደስታ ይሰማል? ቢላሂ አለይኩም ወንጀልን ያራግፋል ይለው ነው ነቢዩ ዓለይሂ ሰላቱ ወሰላም ያስቀምጡልን። ምሳሌውን ራሱ ሲያስቀምጡ ዝም ብሎ ወንጀል ይረግፋል አይደለም፣ ምሳሌ ሲሰጡ የሚገርም ምሳሌ ነው የሰጡት። ከማ ተተሓተል ወረቁ ሚን አን ሸጀሪ ልያቢተ ፊ የውሚ ሪሂን ዓሲፍ፣ ልክ አንድ ዛፍ ቅጠል ሞልቶበት ከባድ ንፋስ መጥቶ የቅያማ ንፋስ መጥቶ እርግፍ አድርጎ ቅጠሉን ሲወስደው አንድም ቅጠል ይቀራል እንዴ? አይቀርም አይደል? አንድም ቅጠል እንደማይቀር እርግፍ አድርጎ ንፋስ እንደሚወስደው ሁሉ ያንን ቅጠል የሰው ልጅ ወንጀል አንዷም ሳትቀር እርግፍ ትላለች። አንድነትን አያችሁት? እኹዋን አያችሁት? ሐቂቃ ትክክለኛ እኹዋን ከፈጠርን፣ ትክክለኛ ወንድማማችነትን ካገኘን አንድነትን ማምጣት እንችላለን ብዬ አስባለሁኝ። ዑዝር መስጠት እንችላለን ብዬ አስባለሁኝ። ስለምትወደው የአኺራ ወንድሜ ብለህ ወንድምህን ታልፈዋለህ። አንድነቱ ያሳስብሃል፣ እሱን ከማነወሩ የተሻለ ማለት ነው። ስለዚህ ወንጀላችን ይራግፍልናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ገልጸውልናል። ሌላው ረሱላችን ዓለይሂ ሰላቱ ወሰላም ካስቀመጡት ሶስተኛው ነጥብ ኢነሁም ፊ ዝል ዓርሽ ራሕማን። ይህን ሐዲስ መግለጽ በጣም ይከብዳል ሐቂቃ። እስኪ ሁላችሁም ተኸየሉ፣ የውመል ቅያማ ማለት ምን አይነት ቀን ነው? ምን አይነት ጊዜ ነው ቅያማ የሚባለው ነገር? ስቃዩ ምን አይነት ስቃይ ነው ሊሆን የሚችለው? እንደ ስቃይ መግለጽ ልጅ አባትን ይሸሻል ከተባለ በቂ ይመስለኛል። እኔ ለልጄ የማልሆንለት ነገር የለም ሐቂቃ። ሁላችሁም እንደዛው ናቸው አይደለ? ለልጁ እኔን ስንወርቅ እንደዛ ነው እናቶቻችን የሚሉ ነበር እንዴ? በጣም የምትወደው የምትቀርበውን ሰው ትርቀዋለህ፣ ትሸሸዋለህ። የው መልቅያማ ነፍሲ ነፍሲ ነውና ጉዳዩ። የዛን ቀን ግን ሱብሓነላህ፣ ለዲን ልእስላም ወድጄው ለዲን ልእስላም ብዬ አንድ ሆኜ ሁሉን አጀንዳ ወደኋላ አስቀርቼ እስልምናን አስቀድሜ ለአላህ ብዬ አንድ ወንድሜን ስወደው በአላህ ጥላ ስር ጥላ በሌለበት ቀን በዛ ወቅት እዛ ጥላ ስር አላ ሱሩሪ ሙተቃብሊን ደስተኛ ሆነን እየሳቅን እየተጫወትን የህዝቡንም ጭንቅ አንመለከትም። በዛ ወቅት ላይ ማለት ነው። ትልቅ ነገር ነው። አላሁ ስብሓነሁ ወተዓላ እያወቀ እያየ ይጠይቃል። አይነ ልሙተሓቡነ ፊያ። ስብሓነላህ። የት ነው ያሉት? ለእኔ ብለው የተዋደዱ እህትማማቾች፣ ለእኔ ብለው የተዋደዱ ወንድማማቾች፣ ለእኔ ብለው የተዋደዱ ሙስሊሞች የት ነው ያሉት? ሀበሻ ብቻ መሆን አይደለም። አቅሳ ሀገራችን ሆኖ ነው እንደምንቆረቆረው አይደለም። አይደለም ሙስሊም ወንድሞቻችን ናቸው። ለአላህ ብለን እንወዳቸዋለን። እዚህ ቤት የምንገናኝ ሁላችንም በተለያየ አጀንዳ ነው እዚህ ቦታ ያገናኘን፣ በዚህ ሀገር ላይ ያገናኛችሁ።
ግን ለአላህ ብላችሁ በጣም ትሰራላችሁ። አላህ ይቀበላችሁ ኢንሻአላህ። አላህ ከናንተ ነው የሚጠይቀው የውም አልቂያማ ሐቂቃ ነው ማለት ለሙጃመላ አይደለም። ከአፍሪካ የተሻለ አውሮፓ ላይ የጊዜን በአግባብ መጠቀም አለ። ሀበሻ አካባቢ ላይ አላቅም እንግዲህ እንደው سنመለከተው ይሄ ታይማቸው በአግባብ ይጠቀሙታል። እናንተ ይሄን ታይም ለኢስላም የኢስላም ጉዳይ ነው የሚወራው ለእስልምና ነው የተገናኘ ነው ብላችሁ ተጠያይቃችሁ ተደዋውላችሁ ዛሬ ነው ያልኩት እዚህ ሀገር ላይ ብዙ ቋንቋዎችን ሰምቻለሁ እዚሁ ቦታ ላይ ማለት ለአላህ ብላችሁ ነው የተገናኛችሁት ለአላህ ብላችሁ ነው የተወደዳችሁት አይደል እንዴ? አላህ ይጠይቃል አይነ المتحابون فيا ለኔ ብለው የተዋደዱ እነዛ ሲዩዲን ከአገር ላይ የሚኖሩ ወንድሞች ባሪያዎች የት ነው ያሉት ብሎ አላህ መጠየቁ አይቀርም ኢንሻአላህ ተዓላ። ለመስማት ዘግጁነን ምን እንለዋለን አላህን? نحن هنا يا الله الذهن ያለነው ጌታችን እንለዋለን። አላህ ይያወቀም ነው የሚጠይቀው አይነ المتحابون بجلالي اليوم اظلهم يوم لا ظل الا ظلي ምንም ጥላ በሌለበት ወቅት ላይ የሰው ልጅ በላብ ሲጥለቀለቅ እስከ ከንፈሩ ድረስ የሚመጣ ላብ አለ እንደየወንጀሉ የሰው ልጅ መልቂያማ ከግሩም አልፎ ከጉልበቱም አልፎ ከሆዱም አልፎ ከልቡም አልፎ እንደዋና በላብ ውስጥ ይገባል ይጥለቀለቃል የሚሸፈንም አለ። በዛ ወቅት ላይ ግን ሱብሃንአላህ ለአላህ ብለን በመዋደዳችን ብቻ አይነ المتحابون بجلالي ለኔ ክብር ለኔ ልቅና በኔ አንድነት በተውሂድ ላይ የተገናኛችሁ ወንድሞች የት ናችሁ ይለናል አላህ Subhanahu Wa Ta'ala። ግልጽ ነው አይደለ? አንድነት ያስፈልገናል አይደለ? የመጨረሻውን ነጥብ ላንሳና ኢንሻአላህ እኔ አላረዝም ዘጋዋለሁኝ። انهم في كنف المحبه الالهيه للرسول عليه الصلاه والسلام በአላህ መሐባ ጥላ ስር ነው የሚኖሩት። በአላህ ፍቅር ጥላ ስር ይኖራሉ። የአላህ መሐባ የአላህ ሪዳ የመጨረሻው ጋያችን ነው። የሰው ልጅ ጀነት እንኳን ገብቶ አላህ ምን ትፈልጋላችሁ ብሎ ሲጠይቅ ያ አላህ ምንም አንፈልግም በቃን ሲሉ አልቀይቱ አለይኩም መሐበቲ ኢላቹ አላህ Subhanahu Wa Ta'ala ጀነት ውስጥ ለሚኖሩ ሰዎች አላህ ሲወደን በሱ መሐባ ስለስንኖር والله جنت يكبت برت انكون ياكل بوتا ان سطاتم الى العلماء يفسروا تلقوا يا الله محبه نو تخيلوا بقرب بوتا علاقاتكم سيوداتكم انديت يسمعكم يقرب علاقه ديرو لا يساكبراكم بتام غوبز لج بتام ودهالو برتا سرا حقيقه من اين سميت يسمعنا يا بيت ما بيت غوبزيني لج ጉበዘኔ ይሄት ስትልሽ ሰራተኛ ሆነሽ ስትሰሪ ምን አይነት ደስታ ነው የሚሰማው? ያለንን ጉልበት ርግፍ አርግን እንሰጣለን አይደል እንዴ? ሐቂቃ ማለት ነው አላህ ነው የሚወደን። ለምን? ለሱ ብለን እኛ ስለተዋደድን ማለት ነው። ኢማሙ ማሊክ የሚያወሩት ሐዲስ አለ ከረሱል አለይሂ ሰላቱ ወሰለም وجبت محبتي الى الله سبحانه وتعالى وجبت ግድ ሆናል ሱና አይደለም ግድ ነው በቃ እኔ እወዳለሁ እወደዋለሁ ወጀበት መሐበቲ አገላለጹ በጣም ከባድ ነው። አላህ ነው የሚለው በቃ የግድ እኔ እወደዋለሁ በኔ መሐባስ ሪኖራል እነማንን للمتحابين فيا ለኔ ብለው የተዋደዱ ሰዎችን والمتزاورين فيا ለኔ ብለው የሚጠያየቁትን بالله عليكم سي عند ነገር ልጠይቃችሁ እኔ ከብዶኛል ከኖርዌይ እዚህ ድረስ 600 ኪሎ ሜትር አቋርጦ የሚመጣ ወንድም አላህ ምን አይነት አጅር ይሰጣል ብላችሁ ታስባላችሁ? ምን ፍለጋ መጣ ብላችሁ ታስባላችሁ? ከኔ አይነቱ አንድና ሁለት ደቂቃ የሆነ ነገር ለመስማት እኮ ነው የመጣው አይደል እንዴ? እናንተን ወንድሞቹ ናፍቆ እኮ ነው የመጣው ይሁንላ ሀገር አቋርጦ አይደል እንዴ? ሐቂቃ ማለት ነው እንደው እዚህ ከተማ ያላችሁት እንኳን ከዚሁ ከቅርብ መጣችሁ እንበል ከሩቅ የመጡ ወንድሞች አላህ በምን ይመነዳቸዋል? እኔ ይሄን ሐዲስ ሀዲያ ሰጣቸዋለሁ ለነዚህ ወንድሞች ኢንሻአላህ። አላህ ይሄን ሐዲስ በእነሱ ላይ እንዲተገብረው እመኝላችኋለሁ እለምንላችኋለሁ ሐቂቃ። ከዛም ከሩቅ አካባቢ የመጡም ለሁላችሁም እመኛለሁኝ وجبت محبتي የኔ መውደድ የኔ ፍቅር ግድ ሆናል
للمتحابين فيا بتقالاي حياتاچን ከዱንያ سنشጋገር ሐቂቃ በደንብ ወቁት ቤት ያለውም የሌለው ሀብታሙም ደሃውም ወንዱም ሴቷም ሰው ሀብታም ስለሆነ ወርቅ ይበላ አይበላ ማለት ያቺኑ ዳቦ ነው የሚበላው የሆነች ሀያት ነው የሚኖረው ትልቁ የመጨረሻው ሀያት ጀነት ነው ወይም جهنم ነው فريق في الجنه وفريق في السعير الى الله الله ከሁለት አንዱ የማይቀር ጉዳይ ነው ለአላህ ብሎ የተዋደደ ለዲን አልኢስላም አንድ የሆነ ሰው الله سبحانه وتعالى انهم في جنه الرضوان الى تشوال በቃ الله والله ነው ማለት ነው ማለት እዚ መድረክ ላይ ለዲን አልኢስላም አንድ ከሆነን ለአላህ ብለን ከተዋደድን አላህ ጀነትን አይከለክለንም ኢንሻአላህ ኢንሻአላህ አላህ የጀነት ይበለን አላህ ጀነት ያስገባን እኛንም ሙስሊሙን ባለበት ሙስሊሙንላህ አላህ ጀነት ይወፈቀው ኢንሻአላህ ነብዩ አለይሂ ሰላቱ ወሰለም እንዲህ ይላሉ من عاد مريضا او زار اخا في الله نادى عليه مناد بان طبت وطاب ممشاك وتبوأت من الجنه منزلا عند سو يهون يتاممن سو هيلو يتيق نداج قاتله بغري هيده اغلي يتاموال اغلي تاماللش هيدو سيتيق يميللب طري طارال طبت مننيا امرو بحال وطاب ممشاك يمتغوازو غوزو مننيا امروبتال الله مننيا ودولهال انت جزاه ليلى منم نغير يمتبالو نغير يلم وتبوأت من الجنه منزلا يوم القيامه ويم يمچرشاو حياتاچين جنت نو وطيت هلال الله سبحانه وتعالى بملائكه ايهن ملائكه ودنيا يلكال الله سبحانه وتعالى يجنت يبلن حقيقه يمن نورلتن غايه يمنقسو الله يادرغن غاياون ياوقه غولون ياوقه تككلنيا للاسلام يمنور سو والله ايلاياهم يميالاياون بركاتا احكاموچ አሉ مسائل فقهيه هونو የማይለያይ ጉዳይ የለም ያን ሁሉ አልፈን ግን አንድነቱን እናስቀድማለን ወንድማማችነቱን እናስቀድማለን ኢንሻአላህ ቀድመም እንዳልኩት በተግባር ማየት ነው የምንፈልገው ኡስታዝ ያሲን ኑር አንድ አላማ ይዞ መጥቷል ቢኢዝኒላሂ ተዓላ በእናንተ የሚሳካ እሱ ሰበብ የሚሆንለት በአውሮፓ አካባቢ የሚገኙ ወንድሞች እንዲህ አይነት ፕሮግራም ሲዘጋጅ በአንድነት እንዲዘጋጅ የሚል አንድ አላማ ይኖረናል በዚህም ላይ ኢንሻአላህ በእለቱ ዲስከስ ሲደረግ እንደ አንድ አጀንዳ ከተነሳ በደንብ አድርጎ ያሰበውን ነገር የሚያስቀምጥ ይመስለኛል እንግዲህ የምለው ነገር አይኖርም ሐቂቃ ኡስታዝ ያሲን ባወራበት እኔ ማውራቴ የሚያሳፍር ቢሆንም መልእክት ለማስተላለፍ ያክል ብቻ እችል ለማለት ወድጄ ነው وجزاكم الله خيرا وبارك الله فيكم سلا دمتاچو والسلام عليكم ورحمه الله وبركاته